ሰላም ሰላም፣ እንዴት ናችሁ ወዳጅ ዘመዶቼ? በመላው ዓለም ያላችሁ የአገሬ ልጆች፣ ኢትዮጵያውያኖች፣ ኤርትራውያኖች እንደምን ሰነበታችሁ? እንዴት ናችሁ? ሁሉ ሰላም? እኔ ጋር ሰላም ነው፣ እግዚአብሔር ይመስገን አለሁላችሁ። ይህን አስጨናቂና አስከፊ በሽታ ከምድረ ገጽ ያጥፋልን፣ ኢትዮጵያ ለዘላለም ትኑር። አዲስ ወዳጆቼ እንኳን ደህና መጣችሁ፣ ነባር ወዳጆቼ ደግሞ እንኳን ደህና ጠበቃችሁ። ወዳችሁና ፈቅዳችሁ በቅንነት በመልካምነት ስለምትከታተሉን ከልብ አመሰግናለሁ። ያው አዲስ ምን ሆናለን ብላችሁ የምትመጡ ልጆች እንግዲህ እንደምንም ያው ኮመንት ስራ አስቀምጡልኝና ወይ ደግሞ እኔ ቤተሰብ ያላደረግኳችሁ እናንተ አድርጋችሁኝ በታማኝነት ኮመንት ስራ ኑና ቪዲዮ ስር ጻፉልኝ፣ እኔ እመልሳለሁ። እኔ በቀንነት ለማንም እመልሳለሁኝ። ለምን መልካምነት ጥሩ ነው። መልካም ስናደርግ መልካም ስለሚደረግልን ማለት ነው። ትንሽ መልካም ነገር አድርጌ ብዙ መልካም ነገር እየተደረገልኝ ስላለ ወደፊትም ስለሚደረግልኝ ይሄንን ስለማመን ይሄ ነገርም ስለገጠመኝ መልካም ማድረግ ለራስ ነው። መልካምነት መልካም ትንሽ መልካም አድርጌ ብዙ መልካም ስለዘገንኩና ስላፈስኩ ስለተበረከተልኝ ማለት ነው። እግዚአብሔር ይመስገን። እና ወዳጆቼ ይሄ ነው እላችኋለሁ። አንዳንዴ ደግሞ አንዳንድ ልጆች ብዙም ጊዜ አንዳንዴ የሆነ የተወሰነ እንትን ስለምትሉ ማለት ነው እንደዚህ መታችሁ ቤተሰብ ስታረጉን ወይ ባልሆነ ነገር ሆኖ ይሁን እንዴት እንደሆነ አላውቅም። በጣም ነው የሚያነሳው። እኔ እንጃ፣ እኔ ብዙ ቤተሰብ አገኘው ብዬ አስቤ በማግስቱ ሳየው አምስቱን አስሩን ተነስቶ ሳይ እንዴ በጣም እደነግጣለሁ። እንዲህ ይህ ነገር ምንድን ነው? እሱ ጨምሮ አልነበር አይኔ ነው እላለሁ። አሁን ግን መግባትም ማየትም ትቻለው። እንደገናም ደግሞ እኔ የሚመጡትና ቤተሰብ የሚያደርጉኝን አድርገንሻል ነይ አድርጊኝ ሲሉኝም እምቢ አልልም፣ አደርጋለሁ። ለምን እኔ የፈለገ እየመጣ ዩቱብ ቻናል የሌላችሁ ቻናል የሌላቸውም እየመጡ አድ እያደረጉኝና ቤተሰብ እያደረጉኝ እየተመለከቱኝ ቪዲዮዬን እንትን እያሉልኝ ስለሆነ ምንም ማለት አይደለም። በአንድ በኩል እዚህ ጋር የሆነ ነገር እንትን ሲል እግዚአብሔር ደግሞ በዚህኛው ጎን እየካሰኝ ስለሆነ ማለት ነው። ለማንኛውም መልካምነት ለራስ ነው። ሁላችንም ብንተባበር ብንሰራ ጥሩ ነው ላለው። ዩቱብም ደግሞ ያልጀመራችሁ ልጆች ትንሽ ከበድን ቢል አንዳንድ ነገሮችም